welcome to my channel with a new tutorial. የዛሬው ይዤላችሁ የቀረብኩት ስለ eyeliner እና ስለ ስታምፑ ነው። ስለዚህ ፖስት አድርጋለሁ ኢንስታግራም ላይም ፌስቡክ ላይም ከዚህ በፊት ዩቲዩብ ላይ ነው ያልሰቀልኩት። እንዴት አድርገን መጠቀም እንደምንችል የሚያሳይ ቪዲዮ ነው። ስለዚህ stay tuned. Don't forget to press the subscribe button. Supportaችሁን እንፈልጋለን. Thank you. ስለዚህ ዛሬ እንዴት ነው የምንጠቀመው ይሄኛውን ነገር እናያለን። እንዳልኳችሁ ባንድ ጎን ነው eyeliner ነው። ያው እንደዚህ ይሆናል ማለት ነው። አጠቃቀም እንዴት ነው ያለብን አጠቃቀሙን ልነግራችሁ ነው ፈልገው because ብዙ ጊዜ እንሳሳታለን። like eyeshadow ተቀበተን ከተቀባለው like ቶሎ ይደርቅብናል። like አይቀመጥልንም። እንደዛሬ የተቀባሁት eyeshadow ሳልጠቀም ነው eyeliner ብቻውን ባዶውን ማለት ነው። ፋውንዴሽንን አድርጌ ከዛ በኋላ eyeliner ተጠቀምኩት ለብዙ ጊዜ እንዲያገለግለን ከፈለግን ማለት ነው። አንዳንዴም ልትጠቀሙት ትችላላችሁ eyeshadow ላይ ግን ቶሎ ይደርቅባችኋል። ፊታችን ላይ ሆነ እጃችን ላይ መጠቀም እንችላለን። for example እዚህ ጋር እንደነዚህ ማድረግ እንችላለን ማለት ነው። for example እዚህ ጋር ስለዚህ እንደዚህ አድርገን መጠቀም እንችላለን which is fun.